Bella Jash. Bella Jash. ተኝ ተባሉ ነን ጎሽ ጎሽ ነውሻ ተነስና እስቲ እድል ከፈልልኝ ተመጣጥ እንዴ ምንድነው ጎሽ ነው መሰለ ተነስ ተነስ እድል ከፈልልኝ ተመጣጣለ ወዲ ኮሮ ዛሬ እንዴ ተኝ አይደል ተነሳ እንዴ ገና ኮሮ ዛሬ ተነሳ አንተ እንደውም እኮ ስፖርት ነው ሮጥ ሮጥ ነው ተመጣጣለ አትጥፊብን አንቺ ከጠፋሽብን እኮ እኛ እኮ እንሞትብሻለን ምንም እንኳን ትምህርት ቤት መሄድ ቢያስደስተኝም ከትምህርት ጋር ተያይዞ የሚመጣው ነገር ግን በጣም ያስከፋኛል አንዳንዴ ከተማሪዎች እኩል አለመሆኔን ሳስበው ችግሬ ማንም መረዳት አለመቻሉን ሳስበው በጣም ይከፋኛል ጋር ተገኘ እና ይማን እሷ ነሽ ክላስ ማትገኝ እንዴ እንደዚህ ማታረጋግ እሷ ቆይ መልስ ፈልጋለሁ የመጀመሪያውን አስተማሪ ማን ያስተማረው